ነብዩ ዝቅኤል የእስራኤል ወገኖች ሆይ እናታችሁ ከባይዳን ጋር ሴሰነች እንዳለው ከአረብና ሰዶም ተወዳጅቶ በነገሰ በአምስተኛው ዓመት በአምስተኛ ወር የተቀደሰችውን ሃይማኖት ባይዛቦች ለመለወጥ አባቶችን በመለያየት መከራ ያደርሳል ታላቁን መቅደስ ለማፍረስ የቅዱሳን ስፍራዎችን ባድመ ለማድረግ ቤተ ክርስቲያንን ለማርከስ ይነሳል ሕዝቡን ገሎ ከምድር በታች ለመቅበር እንደ ሲወልም በሕይወት ሳሉ ለመዋጥ ይበረታል በበጎች ቤት ለተኩላዎች ይሟገታል ለሴቶችም ለሕፃናትም ርኅራሄ የለውም ከራሄልም ባ የሚበዙ አይታዎች በራማ ይሰማሉ ከዳዊት ከሰሎሞን ወገን የሆኑትን ያሳድዳል ስለ መስቀሉ ታላቅ ክብር ይደርሳል ማይተምን በመበጠስ ያስጨንቃል ያልዳኑትን በዳኑት ላይ የመነፈቁትን ባመኑት ላይ ያስነሳል በጌታ በኢየሱስ ደም የጸኑትን ብሉይ ኪዳንንና አዲስ ኪዳንን እስከ ማፋለስ አያን ቀላፋም አባቶችና ምእመናን ይታረዳሉ የእግዚአብሔር ቤት ጥቁር ይለብሳል ክርስቲያኑም ጥቁር ለብሰው እግዚኦ ይላሉ አስጨናቂነቱ አንዴ የተገታ እንደገና ይመጣል ዳግም ለመከፋፈል በተነሳ ጊዜ በመንፈስ ቅዱስ ኃይል ተባብሮ እንደገና ሲመጣ ሰባት እጅ እንደሚከፋ አጋንንት ነው በሁለተኛውም መከራ ቤተ ክርስቲያን ብቻ ሳትሆን ቅጽር ግቢውም አካባቢዎችም ሁሉ ጥቁር ይለብሳሉ አዛውንቱም ወጣቱም ሴቱም ወንዱም አፍ ያልፈቱ ሕፃናት ጥቁር ይለብሳሉ ይሄኛው መከራ ከዚያኛው ይከፋል ለሰማይትነት የሚሽቀዳደሙ ይበዛሉ ሰማትነቱ በየደጁ ይሆናል የአባቶች ደም ከፀሐይ መጥለቅ ቀድሞ ይፈሳል ማሳደዱ ሌሊት በጨለማም ይሆናል አብያተ ክርስቲያናት እንደ ደመራ ይነዳሉ አብያተ ጣዖታት ይስፋፋሉ ክርስቲያኖች የጋንግሪን ታስረው በታስ በታጎሩበት እስር ቤት በጸሎትና ምህል ላይ ተጋሉ ኃይልህ ወዴት ነው ከሃሊነት ወዴት ነው እያሉ ይጮኋሉ እግዚአብሔር ይበቀልሃል እርሱ የተገፉትን ደም ይበቀላል ኃይለኛ በብርታቱ ብዛት አያመልጥም ንጉሥ በሰራዊቱ ብዛት አይድንም ፈረስም ከንቱ ነው አያድንም መርከቦችህም አይሸሽጉህም አንተም እንደ ክፋትህ ትከፈላለ እያሉ ይዘምራሉ አረመኔው ንጉሥና ተከታዮቹ ገሚሱን ሰቀል ናቸው ገሚሱን ገደል ናቸው ገሚሱንም ወህኒ ላክ ናቸው ገሚሱንም ለእንግልት ለመከራ ዳረግ ናቸው ብለው ባሰቡ ለት የጥፋቱ ቀን የሚያልፍበት ወቅት ይመጣል ቅዱስ እንጦስ ሐዋርያው አትናቲዮስ ሐዋርያው በጻፈው ገርሉ ውስጥ የተወደዳቹ ልጆች ሆይ ካጋንንትና ከፈተናቸው አንፍራ እግዚአብሔር ትእዛዝ ካልሆነ በቀር ማንም ምንም ማድረግ አይቻለውም ምና አያስፈሩ እንዳለው ይሆናል መንፈስ ቅዱስ የሚያተጋቸው አባቶች በፈተና ይበረታሉ እንደ አለት ይሆናሉ ሐዋርያት የመሰረቷት ቤተክርስቲያን እስከ ዓለም ፍጻሜ ትጸናለች ከማይበሩ የተቃረኑት ቅዱስ ኤጲፋኒዎስ መልህቅ በተባለው መጻሕፉ ስለ እነዚህ ነገር አባቶች በእውነት በቀጥተኛ ፍርድ አወገዟቸው ለዩቸው እንዳለው ያደርጋሉ ለክፋት ሥራው የተባበሩ የሜመናን ደም እንዲፈስ ያደረጉ እነዚህ አባቶች ወዮላቸው ለንስሐ የታደሉት አንዳቸው ብቻ ናቸውና ዳዊት በመዝሙሩ ስለ ድሆች መከራ ስለ ችግረኞችና ስለ ታሰሩት ጩኸት እግዚአብሔር አሁን አስነሳለው መድኃኒትም አደርጋለሁ በላዩም እገለጣለሁ እንዳለው የዘላለም ደግ ሊቀ ካህና የሆነው ከረኞቹ ፊት ይቀድማል በጎ መዳንን ይሰጣቸዋል እነሱም ለፍላጻው በደስታ ቀዳደማሉ በየመንበሩ ያሉ የክርስቲያን አገራት በጸሎት በምህላ እግዚኦታ ያደርሳሉ ብዙ ደም መፍሰስ ከሆነ በኋላ በክቡ መንፈስ የተያዘውና ሀፍረት ያልነበረው አረመኔው ንጉሥ በዘመዶቹ ተገሎ የሚያሳፍረውን ሞት ይሞታል ኃይለኛው ንፋስም የባሕር አጋንንት ይለብሳል መናኝ አባቶች የስሉስ ቅዱስ ድምፅን ይሰማሉ የሰማይ ደጆች ይከፈታሉ አህደ በየማኑ አህደ በጸጋሙ ይሆናል ቅዱሳን መላይክት ያዘነውን ያጽናናሉ የደከመውን ያበረታሉ የወደቁ ልቦችን ያነሳሉ ለመላይክትም ምስጋና ለሰው ልጅ እህልን ለአራዊት ስጋን ለእንሰሳትም ሳርን ለአዋፋትም እህሎች ፍራፍሬን ቅጠልን የሚመግቡ መላእክት ይበረታሉ የመከራው ዘመን ለማለፉ ብርሃኗ ደማቅ ሙቀቷም ለስላሳ ፀሐይ ስትወጣ ምልክት ይሆናል የፍርድ ቀን እስከሚመጣም ቤተ ክርስቲያን ፈተና ይገጥማትም በተቀደሰው የቃል ኪዳን ታቦት ፊት አንዳች ማድረግ የሚቻለው አይኖርም መጎናጸፊያ ወደ ክብሩ ይመለሳል ናዝራዊው ይሰበሰባል እኩያንም አይዛው ወደ እግዚአብሔር ሸሽተው ህዝብ ይሆናሉ ወደ ምድሪቱም በምስጋናናምድሪቱም በምስጋናና በዝማሬ ትከደናለች አስጨናቂው ጊዜ ተመልሶ አይመጣም ዳግመኛም በሰላም አምላክ በክርስቶስ በኩል ከእግዚአብሔር የተሰጣቸውን ሰላም ሰጧቸው እንዳለው ይሆናል ሐዋርያው ቅዱስ ጳውሎስ ወደ ቆሮንጦስ በላካት የመጀመሪያዊቱ መልእክት ሞት ሆይ ችንካርህ ወዴት አለ ሲወሎይ ማስቸነፍህ ወዴት ነው አለ እንዳለው ሰይጣን አፍሮ ይሸሻል ነቢዩ ኤርማስ እነሆ ዘመን ይመጣል ያለው ይሆናል እናት ቤተ ክርስቲያን ከመነሻ እስከ ፍጻሜ የደረሰውን ጥፋት በሙሉ በስንክሳር መዝግባ ታሰፍረዋለች በሕዝብም ባሕዛብም የተመሰገነ እንደ ደጉ ሳምራዊ አዛኝ ቅርባይ አለቃ ይነግሳል ለቅንና ጻድቅ ነገር ታጋሽ ነው እሸቱም ይተርፋል ፍቅር የልጆቹ የልጅ ልጆቹ መግባቢያ ቋንቋ ይሆናል የእኒያ ሄዶ የእኒያ ይሄዳል የእኛ ይመጣል ወሰኔለች ሰላም ይሰፍናል አገሪቱም ትበረታለች ያለፈ አፍረቷ ለክብሯ ይሆናል የተቸገሩ ሰዎች የሚሰደዱባት የደከመችም ጠበቃ ትሆናለች እግዚአብሔርም እንደገለጠልኝ መጠን ይህንን ጻፍኩ ይህንንም ለሕዝቡ ያደርሱ ዘንድ መልእክቴን ሰደድሁ እግዚአብሔር በጎውን ቀን ያመጣ ዘንድ ለምናለሁ ይላል እስከ ዛሬ ድረስ እንግዲህ አባቶችም አስተያየት እስከሚሰጡ ቀኑም እስኪፈቅድ ድረስ ቆየ ነገር ግን እውነት ለመናገር አሁን በምንም ታምር ነገ የሚሆነው ዛሬ የሚሆነው አስፈሪ ሁኔታ አንድም ቀን ይሄ መልእክት እንዳያድር መልእክቱ ቢያንስ ህዝቡ ጋር ይድረስና አባቶችም ጋር ይድረስና የሚሆነውን አብረን በማለት ነው ይሄንን ክፍል ይሄን የተላለፈውን መልእክት ቆርጣችሁ ይሄንን ንባብ ለሁሉ እንዲደርስ የማድረግ የሁላችሁ ሀላፊነት ነው ብሩክ ለዛሬው ልልምችለው ይሄን ነው